በአማራ ክልል 5 ወራት ሊያስቆጥር ጥቂት ቀናት በቀሩት የመከላከያ ሰራዊትና የፋኖ ታጣቂዎች ውጊያ ከፍተኛ ሰብአዊና ቁሳዊ ውድመት መድረሱን እንደ ኢሰመኮና ኢሰመጉ ያሉ ተቋማት የሚያወጧቸው ሪፖርቶች ያመለክታሉ። በአማራ ክልል ሰሜን ወሎ ዞን አብሮት ወረዳ ጌራራ ቀበሌ በሀገር መከላከያ ሰራዊትና በፋኖ ታጣቂዎች መካከል የተካሄደ ባለው ጦርነት ምክንያት ስጋት ውስጥ መሆናቸው ስማቸው ለደህንነታቸው ሲባል እንዲጠቀስ ያልፈቀዱ የአካባቢ ነዋሪዎች ለአሻም ነግረዋታል። ሮብለታ መከላከያው መጥቶ ሰውን ሰብስቦ ማወያት ፈልጎ ነበር። ሰው አልቀረበም። ምክንያቱም አሁን ላይ የተፈጠረ ያለው መሰለሽ ከመከላከያ ጋር ሲሰበሰብ አንተ በስቅና ግዳፊን እየተባለ ይረሸናል። ከፋኖ ጋር ሲሰበሰብ አንተ ፋኖ ነህ እየተባለ ይረሸናል። አሁን ከዚህ ሁሉም ሰው አሁን ገለልተኛ ሆኖ ነው ያለው። የመከላከያ ሰራዊት ህብረተሰቡን ለማወያየት አርብ ህዳር 14 ቀን 2016 ዓ.ም ምረት እቅድ ያዘ ቢሆንም ውይይቱ ሳይካሄድ በመትኩ በከተማዋ በሚካሄደው ከፍተኛ ጦርነት ሰላማዊ ሰዎች ሰለባ መሆናቸውን ማመላክቷል። እዚህ ሁኔታ ላይ ባለበት ዛሬ ደግሞ ስብሰባ ብለው አስበው ነበር እነሱ። አሁን ከተማዋ ላይ አሁን ጀምሮታል ጦሩ ማለት ነው። እኔ አሁን በቅርብ ርቀት ላይ ሆኜ ነው የማየው የምሰማው እና እንዲህ አይነቱ ነገር በጣም አስቸጋሪ ስለሆነብን በባለፈውም እንደው ተተኩሶ ንጹሃን ሰዎች ሁለት ሰዎች መጥተው ተቀምጧል በቀላሉ ማለት ነው። በመከላከያው ምክንያቱም እነሱ ናቸው ብለው ጎራው ላይ ሲያዋቸው ለነሱ የተተኮሰው ጥይት ፈንዲቶ ሌላን ሰው መጥቷል። ከባድ መሳሪያ ማለት ነው። አሻም ያነጋገረቻቸው የደቡብ ጎንደር ዞን እስቴ ከተማ ነዋሪ በበኩላቸው በከተማዋ አሁን ላይ አንጻራዊ ሰላም ሰፍኗል ይላሉ። ሰላም ሁኔታ አሁን ደህና ነው። ምን እንደ መንገድ እንደታያለሽ ወጣቶች ምናምን አሁን በፊት በቃ ወጥቶ መመለስ ምናምን አይቻል ነበር። አሁን ግን ፈጣሪ ይመስገን እየወጣን እየገባን ነው። እሱ ብቻ ነው አሁን የወጣቶች መደብደብ እሱ ገታዎች ምናምን እሱ ብቻ ነው አሁን የቀነሰ ያለን እንጂ እስሮ ምናምን አሁን ቀንሷል። በቃ ለምን አጣርተው ምናምን ነው ሊለቁሽ ምሽ እንደ በፊቱ ወደዛ እንደ መገደር እስር ቤት የት እንዳለ ምናምን የማይታወቅበት ምናምን እሱ አሁን ትንሽ እሱ ቀንሶልና እሱ ነው ተመስገን ብለን አሁን እንቅስቃሴ ጀመር። በክልሉ ባለው ጦርነት ምክንያት የሸቀጣሸቀጦችና የእህል ምርቶች ዋጋ በከፍተኛ ሁኔታ ጭማሪና የምርት እጥረቶች እየታዩ መሆናቸውን አሻም ያነጋገረቻቸው ነዋሪዎች ይናገራሉ። ዘንድሮ በተለይ በቃ ሁሉም ሰው የለውም። በቃ ዘንድሮ አሁን ብዙ ሰው ሽንኩርት እየተከለ ነበረ የሚተዳደረው የለም። አሁን አንዲት ከረጢት ሽንኩርት 7000 ብር ነው የሚሸጠው። ኩንታል አይደለም የምልሽ፣ አንዲት ከረጢት ትንሿ 7000 ብር ነው እየተሸጠ ያለው። ያን ሁሉ ግን ዘንድሮ አሁን አምና ላይ በጣም ብዙ ቦታ በሽንኩርት ነው የተሸፈነው። ዘንድሮ ላይ ሽንኩርት የሚባል ነገር የለም። አፍልቶ መሸጥ እንጂ እንትን የሚል ሰው የለም። አፈላለሁኝ እሸጣለሁኝ እንጂ አፍልቼ ተክዬ እጠቀማለሁ የሚል ሰው ለምን? ሰላሙ ዘንድሮ ሁሉም ሰው ነው እጅ የነሳም እነሱ በጣም የናረ ነው። በቃ አሁን የጥሬሎች በጣም የእለታዊ ፍጆታዎች እነሱ አሁን እየገቧ እንደፈለግን እያገኘን አይደለም። ለምን? በሰላም ሁኔታ ነው ገበሬውም እያቀረበ አይደለም። ዋጋዎቹም በጣም ኦቨር ናቸው። በቃ አሻም ያነጋገረቻቸው ነዋሪዎች እንደሚሉት በክልሉ ግጭቱ የቀጠለ ቢሆንም አሁን ላይ ሁለቱ ኃይሎች የሚዋጉት ከከተማ ወጣ ባሉ አካባቢዎች በመሆኑ ከተሞቹ አንጻራዊ ሰላም እየሰፈነባቸው ነው ብለዋል። አሻም ለነዋሪዎቹ ቅሬታ ከየአካባቢዎቹ የስራ ኃላፊዎች ምላሽ ማግኘት ባትችልም የሰላም ሚኒስተሩ ብናልፍ አንዷለም በሀገሪቱ እየተፈጠሩ ባሉ ችግሮች ግንባር ቀደም ተጎጂዎች ዜጎች መሆናቸውን አመላክተው ልዩነቶቻችንን በሰላማዊ መንገድ መፍታት እንደሚገባ ተናግረዋል። ቁጭ ብሎ ተነጋግሮ ተወያይቶ ዘላቂ ሰላም የማረጋገጥ የዜጎችን ደህንነት አደጋ ላይ የማይጥል አሁን ህዝቡ ነው በመካከል በሚፈጠሩ ግጭቶች ሁሉ እየተጎዳ ያለው። ስለዚህ ለህዝቡም በማሰብ የተለያየ የፖለቲካ ፍላጎት የሚሆን ምንም አይነት ፍላጎቶች ይኖሩ ቁጭ ብሎ በመነጋገር በመወያየትና ህግና ስርዓትን ተከትሎ መሄድ በጣም ያስፈልጋል። የአማራ ክልል ርዕሰ መስተዳደር አረጋ ከበደ በበኩላቸው የፌዴራሉም ይሁን የክልሉ መንግስት የተፈጠሩ ግጭቶችን በንግግርና በውይይት ለመፍታት በሩ ክፍት መሆኑን ተናግረዋል። ውይይት ለምን መንግስት አይወያይም ብላችሁናል። መቼ ከለከልን? እሺ፣ የከለከልንበትን ጊዜ አንድ ሰው ሊነግረኝ የሚችል ካለ በጣም ይገርመኛል። እኔ አንዳንዴ በጣም ተደጋጋሚ ስለሚነገር እስኪ በመጀመሪያ ደረጃ ውይይት ያደረግንበት እንደምታስታውሱት በአማራ ክልል ውስጥ በዱር በገደል ያለ ግባ ብለናል። እንደ ስቴዲየም የተቀበለ ለአምስት ወራት በቀጠለው ውጊያ በመቶዎች የሚቆጠሩ ሰዎች መሞታቸውን፣ ቢያንስ 200 ሴቶች መደፈራቸውን የሀገር ውስጥና ዓለም አቀፍ ተቋማት መረጃዎች ያመለክታሉ።